ስልሳኛው የአፍሪካ ህብረት ምስረታ በተከበረበት ወቅት ንግግር ያደረጉት የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ አሁን ላይ በተለያዩ ዘርፎች ለውጦች ቢኖርም አፍሪካ የተለያዩ ፈተናዎች እንደገጠማት ግን አንስቷል። ሊቀመንበሩ በዝግጅቱ ላይ እንዳሉት አፍሪካውያን በጋራ መቆም ይኖርባቸዋል አለበለዚያም እጣ ፈንታቸው የሚሆነው ጥፋት ነው ብለዋል። ከሁሉ በፊት አፍሪካውያን በራሳቸው መደጋገፍና መቆም እንደሚኖርባቸውም ጠቁመዋል። ሙሳ ፋኪ መሐመድ በተለይ በሃያላኑ ሀገራት መካከለ ያለው የኃይለ ፉክክርና ፍላጎታቸው ለአፍሪካ ካውያን ስጋት መሆኑን አንስተዋል። In this international context of confrontation ባለም አቀፍ ደረጃ የተለያየ ጂኦፖለቲካዊ ፍላጎት ባላቸው መካከለ የሚደረግ ውጥረት የእያንዳንዱ ወገን ፍላጎት አፍሪካን ኢጂኦ ስትራቴጂ ጦራው ድማንድ ያደርግ ያስጋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ አፍሪካውያን የሌሎች ፍላጎት ማስፈጸሚያ መሆንን አሻፈረኝ ማለት አለባቸውም ብለዋል። In this zero sum game እዚህ ዜሮ ድምር ፖለቲካ የሌሎች ማግኘት ለአፍሪካ ማጣት ነው የሚሆነው። አባል አገራቱን በጋራ የሚሆን በተናጠል መጠቀሚያ ለማድረግ የሚደረግ ማንኛውንም አይነት ጥረት እምቢ ማለት አለብን። የወቅቱ የአፍሪካ ህብረት ሊቀመንበር አዛሊያ ሰማኒ በበኩላቸው አፍሪካውያን የተለያዩ ፈተናዎች እንደገጠማቸው አንስተዋል። ስልጣንን ከህግ ውጪ ለመቆጣጠር የሚደረግ እንቅስቃሴ፣ በአፍሪካውያን መካከል ያሉ ግጭቶች መጨመር፣ ሽብርተኝነት ከጠቀሷቸው ፈተናዎች መካከል ናቸው። እሳቸው በተለይ ሱዳናውያን ችግሮቻቸውን በንግግር እንዲፈቱ ማድረግ እንደሚገባም ተናግረዋል። በሀገሪቱ እየተካሄደ ያለው ግጭት እንዲቆም ሱዳናውያን ወንድሞቻችን ንግግር እንዲመርጡ ማሳመን አለብን። ግጭቱ ሀገሪቱን ህዝቡን እንዲሁም አህጉሩን ይበልጥ የሚከፋፍል ነው። የአየር ንብረት ለውጥ፣ የዩክሬንና ሩሲያ ጦርነት ዳፋ ለአፍሪካውያን መትረፉን የተናገሩት ሊቀመንበሩ አፍሪካውያን ችግሮችን ለመፍታትና ያስቀመጧቸውን ግቦች ለማሳካት እንዲችሉ በጋራ መቆም እንዳለባቸውም ተናግረዋል። በአህጉራችን አብዛኛውን ህዝባችንን የሚጎዳውንና ለሽብርተኝነት በር የሚከፍተውን ድህነት መቀነስ የሚያስችሉ እርምጃዎች ላይ በጋራ መሆን ይኖርብናል። ያሉን አቅሞች ለማሳደግና በራስ መተማመናችንን ለመመለስና ለማሳደግ የቻልነውን ሁሉ ማድረግ ይኖርብናል። ስልሳኛው የአፍሪካ ህብረት ምስረታ ሲከበር የተላለፉት መልእክቶች በዋናነት አፍሪካውያን የተሻለ ነገን ለማየት እንዲሁም የህብረቱ መስራች አባቶችን ህልመውን ለማድረግ በጋራ እንዲቆሙ የሚጠይቁ ናቸው።